شي سمي جنت فقادو يبالال يمطاوت كاديس ابا نو اني بزو سراتوچ نبروبين بنتي سيبال الودم بنتوش بطام يسترلونيال بطام انا عند كان سوا بزو غيزي تتاممبنيال انيا جن بطام نودشالنا امين يوات وديت دو ماركي اهون وديت اوكي بقى አልገልጾም እንዴት እንደምወድ አሁን አላቀውም ጴንጤ አትወጅም አይደል እንዴ ጴንጤ ድሮ አልወድም በቃ ለምን ባይኔ ማየት አልፈልግም ነበርና አሁን ደሞ ምን ሆንሽ እኔ በቃ እኔ በቃ ምን አይነት ልበል ውድድ ኦኬ ውድድ እና በቃ ልጄ በጣም ትታመምብኛለች ለረጅም አመት ተሰቃይቻለሁ እሷን ሆስፒታል ወስጃለሁ ሌላ ሃይማኖት ተከታይ ነኝ እና አንድ ቀን ዝም ብዬ ፊልም ለማየት ቴሌቪዥን ስከፍት በቃ ጂሰስ ቲቪን አየው እንዴ አሁን ደግሞ እነዚህ ጴንጤዎች በቴሌቪዥን መጡ እንዴ ምን ያረጉ ነው ምን እየሰሩ ነው እዚህ ደግሞ ቴሌቪዥን ላን ብዬ በቃ ያያየሁኝ ነብዩ በቃ ዚጋ ጋንንትን ያሶጣል የታሰሩ ይፈታሉ እንደገና ደግሞ በክራንች ሄዱ ምናምን ሳይ በቃ በጣም በቃው እንዴት ነው እንደዚህ የሚያረጉት እነዚህ ደግሞ ብለው እንደዚህ ማረግ ጀመሩ እንዴ ብዬ አይ እኔ ብዙ አላይ ምህንን ብዬ አጠፋሁትና ላለማየት ከዛ እንትን አልኩኝ በሁለተኛው ቀን የእግዚአብሔር ሰው ነብይ ኤርሚያስን በህል ማየሁት ያየሁትም ምንድነው እኔ ቴሌቪዥኑን ካጠፋው በኋላ ነው በሁለተኛው ቀን ያየሁት ህልም እዚህ ጋር ሶፋ ወንበር አለ እዚች ጋር ጥቁር ሶፋ ወንበር እዚች ጋር አራት እሱ ሶስት ሆነው እሱ መሃል ላይ ሆነው ተቀምጠዋል መደዳ አሁን እኔ መጥቼ እንደዚህ ፊት ለፊት ስገባ እነሱ ነው ያለው እዚህ ጋር ፊት ለፊት ተቀምጠው ሁለት የተጣላቸው ጎረቤቶች አሉ አንዷ ቀይነች አንዷ ጸይምናት ሁለቱን ተጣልቻቸዋለሁ ቂምና ምን አይደለም ያስኩባቸው ግን በቃ መጣላት ዝም ብሎ አኩርፊያቸዋለሁ በኋላ አንዷ ቀዩዋ በዚህ በኩል ቆማለች እዚሽ ጋር አንዷ ጸይሟ ደግሞ በዛ በኩል እየሄደች ነው እንዴ በቃ እንደ መስደብ አይሉት እንደምን አይሉት ተገላምጣኝ ወደዛ ሄደች አሁን ሷን ተውኳትና እኔ ቀጥ ብዬ ወደነሱ ጋር ስመጣ የእግዚአብሔር ሰው አንቺ ለማ ከማን ጋር ነው ቂም ያሹ ሲለኝ ወይ የእግዚአብሔር ሰው አንዷች ናት አንዷ ግን በዛ በኩል ሄደች ስል በቶሎ ይቅርታ አርግላቸው ሲለኝ እሺ አልኩና ለቀዩዋ ይቅርታ አረኩላት ለዛች ሄዳለች ብዬ ስለው በቃ ትሂድ ተያት እኔ አሁን አንቺ ከኛ ጋር ነው መቀመጥ ያለብሻልና አስጠጋክቶ ከነሱ ጋር አስቀመጠኝ ከሶስቱ እሱም አብሮ ሶፋው ላይ አብሬ ተቀመጥኩኝ ከዛ ይሄንን በህልሜ ያሳይ እንዴ በህልሜ ቴሌቪዥኑን ስዘጋበት በእውነት መጣብኝ በህልሜ ይሄ ሰውዬ በህልሜ መጥቶብኛል አልኩና ታሳስ ወር ነው ወሩ አረ እኔ አልከፍትም ሁለተኛ ይሄን ቴሌቪዥን ብዬ በህልሜ መጥቷልና አልከፍትም አልኩኝ ከዛ ልክ ታሳስ 5 እቺ ልጅ በአምና ማለት 2008 ላይ 50 አሞክሲሊን በሽሮፕ ወስዳ ራሷን ልታጠፋብኝ ሆዷ ታጥቦ ነዳነቹ ልክ አመቱን ጠብቆ ደሞ ታሐሳስ አሁን ዘንድሮ ደሞ ታሐሳስ 5 ሆስፒታል ከትምርት ቤት ከአዲስ አበባ ዩኒቨርሲቲ ነው የምትማረው ከዛ ታማለች ተብሎ ሆስፒታል ነች ያለችው ድረሱ ተብሎ በአምቡላንስ ሄዳለች ተብሎ ተደወለልኝ ከዛ ሲደወልልኝ እዛ ተነስቼ ሄድኩኝ ሆስፒታል ሲሄድ በቃ አስከሬን ሆናለች ራሷን አጣቀም በቃ እንትን ይሏታል ምን ነው እግዚአብሔር ሆይ ለምንድን ነው የምትፈትነኝ በዚች ልጅ ብዬ አለቀስኩ በጣም አለቀስኩኝ ይሄ የሆነው ሮብ ቀን ነው ሮብ ለት ነው እንደዚህ ሆነችው ከዛ እሁዱን በቃ ይሄ ሰውዬ በህልሜ ያየሁት እግዚአብሔርን ሰውን መሄድ አለብኝ እኔ በህልሜ አይቻለሁ እሱ ጋር መሄድ አለብኝ እኛ ቤታችን ሁላችንም ጴንጤ ስለማንወድ እሷንም አንነግራትም
ባለቤቴ ንባ እባክህ ግዴለህም እሱ ጋር እንሂድ ብዙ ሰዎች ሲያድን አይቻለሁ በቴሌቪዥን ግን እንሂድ ዝም ብለን አልኩት ስለው እሺ እሷን ማነግራትም ተባብለን እሁድ ቀን ታሳስ 9 ነው እሁድ ቀን መጣሁ ስመጣ ዶርም መጀመሪያ እሷን ከዶርም ይዘናት ወጣን በጣም ታማለች ከዶርም ይዘናት ወጣን ይዘናት ወጣንና መጣን ወደዚህ የት ነው ተወስዱኝ ምናምን ብላ ስትል የት ነው ተወስዱኝ ስትል እዚህ ቦታ ነው እዚህ ቦታ ነው እዚህ ቦታ ነው ያላት ሰፈሩ ደሞ ጣፍቶናል በመልከት በቴሌቪዥን ያየው ታላቀው ቤላ 18 ነው ሲል ያየውት ከስር የተጻፈው ነገር ቤላ 18 ይባላል ምንድነው እኔ እንጃ እንጠይቅ ከመጣን አይቀርማ ሳላየው አልሄድም በእልሜ ማይቻለው እንዱቦውንም ሊየው ብዬ መጣን አሁን ስንመጣ አገኘነው ጣያይቀን ጣያገን በዚህ ግባሉን ገባን ስንገባ ሰው ብዙ አለ የእግዚአብሔር ሰው እዚህ ጋር እንትን ይላል አጋንንት እዚህ ይመታል ምን ይላል እኔ ይዣት እዛች ጋር ቁጭ አልኩኝ ባለቤት ጓደኛዋም አብሬ ይዣት መጣው እንድትደግፋት ማለት ነው ከዶርም እሷም አሟታል ነገር እኔ እዚሁ ነው ግን የተፈወሰችው እሷም ታማለች ነይ ደግፊ ብዬ ነው ይዣት የመጣሁት ከዛ ስንመጣ እዚህ እንትን ይላል አሁን እኔ እንደዚህ ይዣት በቃ እንድትወጣ ነው የፈለኩት ይዤ ስወጣ አይቻልም አሉኝ አገልጋዮች አይቻልም አንቺ ይዘሽ መውጣት አትችይም ልጄና ሞታል ብያለሁ እኔ በእልሜ ስለመጣው ስላየሁት ነው የመጣሁት እንደውም አልመጣም ነበር አይሆንም መሄዳችን እዛ ጋር ይዤ ስመጥ በቃ አጋንንት ካለባት ራሷ ትጮህ አትጮህም እንዱ ስንከራከር እዛች ጋር ወደዛ ተመልሼ ወደዛ ጋር ሄድኩኝ ተመልሼ ከዚህ ጋር ወደዛ ሄድኩ አትቀመጥ ብዬ በኋላ ቁጫልን እዚው ተጸለየ የመጨረሻውን ማየት አለብኝ እስከ መጨረሻ ድረስ ማየት አለብን ብለን 5 ሰዓት ተኩል እዚህ ነንኛ 5 ሰዓት ተኩል የዛለት እንዴት እንዳሳዘነኝ እግዚአብሔር ሰው ስለእውነት ነው ስለእውነት ነው መናገረው አለቀስኩ አይቼው ምክንያቱም ያን ያህል ሰዓት ያን አጋንንት ያባረራል እነሱ ሳልጨርስ አልሄድ ብሎ እግዚአብሔር ጸጋውን ያብዛልህ እግዚአብሔር ያኑርህ አሁንም ጸጋው ይብዛለት በእውነት ነው ማለት እንደነዚህ አይነት ሰዎች በስተው በመድሪቷ ላይ ይፈጠሩ ስንት የተቸገረ ሰው አለ በየቤቱ እንደኔ ተጨነቀ እንደኔ ተወጠረ ስንት አመት ለሰው የማይነገረው ብዙ ታሪክ አለኝና ተጨንቅ ያለው አዘንኩ በጣም በኋላ በቃ እዚጋ ጨረስንና አሁን አረንዶ እግዚአብሔር ሰንዱ እንዲች ብቻ ቢነካት ጥሩ ነበር እንዶ ቢነካት አልኩኝ እንደዚች ብሎ ቢላ ቢነካት ይያልኩኝ ስል አልነካተም ጨረሰ ሄደ አሁን እንደዚህ አረጋችሁኝ በህልሜ ነግሬ አልኩት አንድ አገልጋይም እህቴንም ብዬ በቃ እንትም ብዬ ግን ከዛሬ ጀምሮ እዚች ቤት አረግጣትም አልመጣትም እዚች ቤት ሁለተኛ በመጣ አልመጣትም ልጄን እንደዚህ ንካልኝ ምነካልኝ አጥቼ ነው በቃ እንሂድ ብለን በአምስት ተኩል ወደ ቤት ስንሄድ በእውነት ነው የእግዚአብሔር ሰው ነካም አልነካ እዚህ ጋር ፈውስ አለ ነካም አልነካ እኔ እናገራለሁ የእግዚአብሔር ሰው እዚህ ጋር ነካም አልነካ ቦታው የእግዚአብሔር ፈውስ አለ እናገራለሁ ደግሜ ደህና ሆነች ጴንጤ ቤታ ወሰድሽኝ አለችኝ ልውሰድሽ ምንም ችግር የለም ጴንጤ ምንም ሲፈውሱ ነው ያየው እዛ ቤት አልሄድም ግን እኔ አልሄድም አንቺ እንኳን ተፈወሽ እንኳንም ተፈወስን አንሄድም በቃ ተባብለን ቁጫልን ከዛ አልሄድም ብዬ በሳምንቴ የእግዚአብሔር ሰው መጣ በህልሜ ደገመና በህልሜ ደግሞ መጣና ምን አለኝ እኔ መጣው ህዝቡ እንደዚህ ግጥም ብሏል ህዝቡ ግጥም ብሏል መጣው በዚህኛው በኩል ነው የገባሁት ከዛ በኋላ አጋንንት እንደዚህ ይደበድባል በሽተኛ ይፈውሳል ምን ይፈውሳል ከዛ ማhall እኔ ወደኩ በቃ ከዛ ስወድቅ የእግዚአብሔር ሰው አንሱልኝ እሷን ሴት አንሱልኛልና ስትሬቸር ላይ አስተኛኝ ስትሬቸር ላይ አስተኛኝና እዚህ ጋር ሆዴን ነው እንደዚህ ያዘው ሆዴን እንደዚህ አርጎ ሲጨምቀኝ አረ የእግዚአብሔር ሰው ተበላሽኩ አረ እንደው አገልጋዮች ዙሪያ ይዘውኛል አይዞሽ አትፍሪ
ልቀቂው አትፍሪ ምንም ነገር እንዳትፈሪ ልቀቂው እነሱ አይጸየፉሽም ይጠርጉታል ያጥቡሻል እንዳት ልቀቂው አረ እግዚአብሔር ሰው አመለጠኝ አረ አረ መቆጣጠር አልቻልኩም ልቀቂው ይውጣ ይውጣ ሲለኝ ይወጣል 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 ዞኝ በዚህ የነዳ በዚህ የነዳ ለብቻ ነው እሷን ማያት አለና በዚህች በኩል በዚህ በነጩ በር በኩል ስትሬቸሩን ከፈተና ይዞኝ በዛ በኩል አስገባት እሱ ከፊት ነው እነዚህ አገልጋዮች በሙሉ እንደዚህ ስትሬቸሩን ይዘውታል ከዛ በኋላ ደገመና ሆዴን እንደዚህ ጭምቅ ሲያረገኝ ሁለት እንደ ኩላሊት የተጣበቁ ነገሮች ናቸው ደም ተፍተው ከአፌ ተወርውረው ወጡ አሁን እንደዚህ ተወርውረው ወጡ ይዞኝ ይዘውኝ ወደ ውስጥ አረንዶ እግዚአብሔር ሰው በአፌ እንደዚህ ሆንኩል ይሁን ግድ የለሽም ግቢ ይያለ ይዘውኝ ገቡ ከዛ ስባንን አሃ አሁንም አለቀቀኝም እንግዲህ የባለቤቴ እናት 9 አመታቸው ነው ከታመሙ እኔ እንደዚህ እንደዚህ ልጄም ድናለች መሄድ አለብን እንሂድ አልኳቸው ያድናል አዎ ያድናል ይሄው ልጄ ድናለች እግዚአብሔር ስም ይተባረከ ይሁን በዛን ጊዜ ሆድሽን ያምሽ ነበር እግዚአብሔር ሰው በህልም ባየሽ ጊዜ የሚሰማሽ ስሜት ነበር በማግስቱ ህልሙን አይቼ ሆዴ ባዶ ሆነ ባዶ ሆነብኝ ቀለለኝ ፊኛ ኢንፌክሽን ነበረኝ ኩላሊት ኢንፌክሽን ነበረኝ ሽንቴን ላይ ላይ ነበር ምሸናው አልቆጣጠርም ነበር ያ ያ ሁሉ ከህልሙ በኋላ የለም የለም ከዛ በኋላ እንትናልኩኝ እሳቸውን ያሁኑ ሐሙስ ሳምንት ይጃቸው መጣው አልመጣም ብል መጣው መጣለው በቃ ብዬ ይጃቸው መጣው እሳቸውን ይጄ መጣው ወረፋ ይጄ እሳቸውም ጸለየላቸው ለውጣላቸው እግዚአብሔርን አመስግኑልኝ አመስግኑልኝ ክብር ሁሉ ለሱ ይሁን ክብር ሁሉ ለሱ ይሁን ክብር ምስጋና ለጌታ ይሁን እግዚአብሔር የተመሰገነ ይሁን ይሄ ነው ለኔ ደረሰልኝ ልጄም ድናለች እኔም ድኛለሁ ቤቴ ሰላም ነው ጴንጤ ብዬ ጠላዋችሁ ይቅርታ አርጉልኝ ወድጃችኋለሁ ስሜ አዲስ ህይወት አበበ ይባላል አዲስ አበባ ዩኒቨርሲቲ ነው መማረውና 10 አመት ሙሉ በጣም ሰቃየ ነበር ማለት ማንንም አያቀውም ሰው ያው እኛም ልብስ ለብሰን ስንሄድ ብዙ ጊዜ ጤነኛን መስላለን ማዘርም ደህና ነሽ ትለኛለች ሁሌ እኔ በጣም ከባድ ጭንቀት ነበር ብንጭንቅላቴ ላይና እወድቃለሁ አረፋ ያስደፍቀኛል በጣም በቃ ደሙላም ያስተፋኝ ጊዜ ነበርና በጣም በተለይ ደግሞ ጭንቅላቴ ትምርቴንም መማር አልችልም ነበር በጣም ነበርም ጫናነቀውና የሆነ ቀን ሆስፒታል ተወሰድኩኝ በአምቡላንስ አሞይ ማለት ነው ከዛ ማዘር ነበሩ በቃ አንያት ምናምን አሉና በቃ እነሱም ደግሞ ቻናል የጂሰስ ቲቪን ቻናል ያዩ ስለነበር እኔ በሳጫለሁ እንደ እሷም እንዳለቻችሁ እኛም አንወድም በቃ ማለት ጴንጤም ናምን አንወድም ማለት ነው ከዛ እኔ እዛ ቤት እንደውም አልሄድም እላቸዋለሁ እነሱ ሰው ተፈወሰ ያለች እሷም ስትናገር እኔ እናደዳለሁ በቃ ወጣለሁ በቃ እንደውም እናንተ ጋር ከመሆን ብዬ እንትን ሄድኩኝ ማለት ነው ግቢ ከዛ ተኝቼ እንዳለ በቃ እዛው አሞኝ ነበረ መጡና በቃ በዛውን ጠይቃት ምናምን አሉ እና የት ነው የምትሄዱት ስላቸው አንድ ቦታ ደርሰን ከዛ ወደ ቤት ነው አሉ በቃ ቤት የምትሄዱ ከሆነ እኔም ቤት አርፋለሁ አብረን እንሄዳለን አልኳቸውና እሷም ፋዘርም ነበረ ጓደኛዬም ነበረች እሷም ጥርሷንና እንትን ማንስትሬሽን ሲመጣባት ብዙ ጊዜ አማት ነበር ከዛ ተያይዘን እንትን አደን ሄድን ማለት ነው መጣን ወደዚህ እኔ አላወኩም በቃ መኪና ውስጥ ተኝቻለሁ ትንሽ አሞኛል ቀን ሙሉ ምግብም አልበላሁም አልበላም በቃ እንቅልፍም አልተኛም ከዛ መጡና እዚ አመጡኝና እዚ ሲጸለይ ምናምን ሰማው ከዛ እዚ ይዘውኝ መጡ እዚ ሲያመጡኝ ወረጅ አሉኝ እዚ ጸሎት ሲደረግ አሜን ሲል ሰው ምንድነው ይሄ ነገር ምናምን ብዬ የት ነው አመጣችሁኝ አልኳቸው እቤትም ከእናቴና አባቴ ማለት
نيبقى ورجي تشغري له منم تشغري له نيبقى زام اغزابير نو زيم اغزابير نو قالوننا امطي አልወርድም አልኳቸው ወራጂ ሲሉኝ አልወርድም ብዬ በጣም ተጨቃጨቅና አንቺ ሁሌም እንደዚህ ነሽ እናም ብለው በጣም ተናገሩኝ የዛን ጊዜ ከዛ በቃ አልወርድም ስል ጓደኛዬ ነይ ምን ቸገረሽ ገብተን ቁጭ ብለን አይተን እንወጣለን የሚሆነው ነገር እናይና እንወጣለን አለች አንቺ ምን አገባሽ ስላት ነይ በቃ ብላኝ እሺ ብዬ መጣሁኝ በጣም ተጨቃጭቄ መጥቼ እዛ ጋር ቁጫል ቁጫልን ማለት ነው ከዛ ልክ ሲናገር የእግዚአብሔር ሰው ነብይ ኤርሚያስ ስለ ፍቅር ያስተማረ ነበር በአጋፔ ፍቅር እግዚአብሔር ሁሌም ይወዳቸዋል ሚል ትምርት ያስተማረ ነበርና በጣሉም በትወዱትም በጣሉትም ይወዳቸዋል ያለ ያስተማረ ነው ከዛ ይሄ ነገር እኮ አው መጽሐፍ ቅዱስ ላይ ምናምን ይያልኩ አዳመጥኩ ዝም ብዬ ማለት ነው ከዛ ማዘር በቃ እሱ እንዲነካኝ ፈልጋለች ተጨናንቃ ወደዚህ ትጎትተኛለች ተኝ ላታለው ፋዘርንም ተውኝ በቃ አላቸዋለሁ በጣም ያለቀስኩ ነው በጣም ማለት ነው ከዛ መጣውና እዚህ ጋር መጣን ወደዚህ መጣን ከዛ ወደዚህ ስንጠጋ ቆይ ለለም ቅድሚያ ለባሰበት ተብሎ ወደዚህ እየተጸለየላቸው ነበር በቃ እኔ ደና ነኝ ምንም ሰይጣንም የለብኝም ደና ነኝ ብዬ እዛው ተቀመጥኩኝ ማለት ነው ከዛ እስከሚያልቅ ድረስ በጣም ግሬንም በርዶኛል በጣም ጭንቅ ብሎኛል ሌለ ማለት ነው ከዛ መጨረሻ ሲያልቅ ማዘርን ተጠጋች ቢነካን ይያለች እንትን ይያለች ነበር እየጓጓች ነበር ከዛ እኔ ቁጭ አልኩኝ ከዛ አባቴም ነበር አሜን ይላሉ ሲጸለይ ጸልያሉ ምናምን ከዛ መጨረሻ ለነጣ ስትል እሷም ነበረች ከዛም በኋላ ተጸለየልኝ ከዛ በቃ እንደውም ማዘር አልመጣም እዚህ ሁለተኛ ምናምን አለች አልመጣም እኔ በቃ እና እንሂድ አልኳትኝ እኔ በቃ እዚህ ጴንጤካል ተሆና ይጸለይም ብዬ ተናድጄ ነይ እንሂድ በቃ ምናምን ብያት ወጣውኝ ሶጣ መንገድ ላይ በጣም ኃይለኛ ራስ ምታት ያዘኝ ይሄ በዚህና በዚህ ጆሮዬ በጣም ይጮህብኛል በጣም ማለት ነው ከዛ በኋላ ወደ ቤት ገባንና በጣም ተጣላዋቸው ተናደድኩኝ በቃ ከቤት ወጣውኝ ከነሱ ከቤት ማለት ነው እኔ እንደዚህ ቦታም ተስቲን ከሆነ አልመጣም ብዬ በቃ ገባሁኝ በነጋታው ተረጋጋው በቃ ማለት በጣም ቅልፍ ተኛውኝ ቅልፍ ተኝቼ አላቅም በስነ ስርዓትና ያንን ጸሎት ከዚ ጉባኤውን ተካፍለን ከሄድን በኋላ እዚህ ተደረገውን ጸሎት ሰምተን ከሄድን በኋላ ያው የእግዚአብሔር ሰው ማልነካንም እንደዛው ተጣልተን እንኳን ወተን ከዚ እዛው ሄደን ሰላሙንኩኝ ማለት ነው እግዚአብሔር ይመስገን ከዛን ጊዜ ጀምሮ ተኛለው እግዚአብሔር ይመስገን በስነ ስርዓት እየተማርኩ ነው አሁን ውስጤ ሰላም ነው እግዚአብሔር የተመሰገነ ይሁን እግዚአብሔር ይመስገን ኢየሱስ ክርስቶስ ለዓለም ህዝብ ነው ደሙን የሰጠን ለኛ ብሎ ነው የሞተልን ለአዳም ልጆች በሙሉ ነው የሞተውና እምነት አይደለም ሃይማኖት አይደለም ዋናው ልባችን ማመኑ ነው እኛ የሌላ እምነት ተከታይ ብንሆንም ባይነካንም ዘይቱንም ባነነካ ጉባኤውን ገብተን በመካፈላችን ብቻ ይሄን ነገር አግኝተናል እግዚአብሔር የተመሰገነውን እግዚአብሔርን አመስግኑልኝ ማለት ነው ጓደኛዬም እኔ ብቻ አይደለሁም ጓደኛዬም እሱ እንደውም ነብይ ኤርሚያስን ተወደዋለች ጓደኛዬም ማለት ነው እሷም ከዛን ቀን ጀምሮ ደና ነች ጥርሷን የሚያማት ነበር አብረን የመጣን ጊዜም ጥርሷን አሽጋ ነበር የመጣችው እና ማንስትሬሽን ሲመጣባት ያማት ነበር ፌንት ተወድቀ ነበር እዛ ከመጣሽ ቀን ጀምሮ በወሩ ሲመጣባት ሰላም ነበረች ያ ህመማ ጠፍቶ በሰላም እንትን አለች እናቷ ራሱ ገርሟት እንዴት ሆነሽ ነው እንደዚህ ሆንሽ ሁሌ ጊዜ በየወሩ ትደውላታለች እሷ ክፍለ ሀገር ነች እናቷ ማለት ነው በየወሩ ትደውላታለች ማንስትሬሽኗ ሲመጣ አይዞሽ እንዳትወጪ ትላታለች የዛን ቀን ግን የት ነሽ ስትላት አረ ደና ነኝ እየዞርኩ ነው ስትላት እግዚአብሔር ይመስገን አለች አነገርናትም እኛም እግዚአብሔር ይመስገን ደነናል እግዚአብሔር ደርሶልናል ማለት ነው እና እግዚአብሔርን አመስግኑልኝ ሁላችሁ እና እግዚአብሔር ይመስገን በቃ ሁሉ ጊዜም እግዚአብሔር የተመሰገነ ይሁን ከዚህ በኋላም ለመጥፎ ለሚኖር የሚገጥማቸው ሰዎች ለሁላችንም ጸሎት አድርጉ ለሁሉም እግዚአብሔር ለሀገሪቷ እንዲጠብቅ ጸሎት አድርጉ ነው ማለት እግዚአብሔር ይስጥልኝ አመሰግናለሁ ክብር ለእግዚአብሔር አሁን ቀድሞ ተወድቀ የነበረው ቀድሞ ተጨናነቀ የነበረው አሁን የለም የለም አሁን 3 ወር ሆኖታል
አሁን ከዛን ቀን ጀምሮ ትቶኛል በቃ ምንም ሚጥለኝ ነገር አረፋም ያስደፍቀኝ በህልሜ እባብም አይ ነበር ሰው ሲያንቀኝ ሰው ሲገል ወይ ሲገሉኝ ምናምን አይ ነበርና እሱ እንዲጠፋ ብዬ አንዳንዴ እስከ 9 ሰዓትም ቆይቼ እንትን መተኛበት ጊዜ ነበር ግን ያው መተኛት አይደለም ዝምቢ ረፍት አረግ ነበር ማለት ነው እና አሁን ያ ነገር የለም በተለይ በጣም የገረመኝ ህልሙ ነው በቃ በጣም ያቃዠኝ ነበር በየቀኑ ማለት ነው ያቀዠቴ ጠፍቷል ሚጥለኝ ነገር ጠፍቷል እግዚአብሔር ይመስገን በጣም እግዚአብሔር ይመስገን 10 አመት ነበር እንደዚህ መሰቃየው ከጓደኞቼ ጋርም ከቤተሰቤ ጋርም ከሁሉም ሰው ጋር አልስማማም ነበር ከሰው ጋር ጣላ ነበር አሁን ያ ሁሉ ቀርቶ ፍቅር በፍቅር ነኝ እግዚአብሔር ፍቅር አርጎኛል ያን ጊዜ የሰማሁት የእግዚአብሔር ባጋፌ ፍቅር ይወዳቸዋል ያለው ስብከት እኔ ላይም ሰርቷልና እግዚአብሔርን አመስግኑ ነው አመሰግናለሁ እግዚአብሔር ስም የተባረከ ይሁን እግዚአብሔር ረድቶሻል በቃሉ ፈውስ ሆኖልሻል ስለዚህ ይሄንን ታላቅ እግዚአብሔር አንቺ ሳትፈልጊ ነው ወደዚህ ስፍራ የመጣው ቤተሰቦችም ያንቺን ጭንቀት አይተው ነው ወደዚህ የመጡትና ይሄንን እንደዚህ አይነት አልፎ የሰዎችን አስተሳሰብ የሰዎችን ፍላጎት አልፎ የሚሰራውን እንትልቅ ጌታ ምን ትይዋልሽ እኔ እግዚአብሔር ይመስገን ነው ማለት እንግዲህ እግዚአብሔርን ከማመስገን ውጪ ምንም ነገር አንሰጠውም ሁሉም የሱ ነው እግዚአብሔርን ማመስገን ብቻ ነው የኛ ምስጋና ነው ስጦታ እና እግዚአብሔር ይመስገን እንደዚህ የሚያስቡት ሰዎች ደግሞ ተሳስተዋል ሳታዩ ምንም መናገር አትችሉም እኔ ሳላይ ነበር የተናገርኩት መጽሐፍ ቅዱስ የሚሰበኩል አይመስለኝም ነበር እዚ የፕሮቴስታንት ቸርች እና እግዚአብሔር የተመሰገነውን አሁን ግን ሁሉም ነገር አለ እግዚአብሔር ይመስገን እና ሳታዩ አትናገሩ እዩና ሁሉንም ነገር ያየ ነው የሚያምነው አይቶ እግዚአብሔርን ያገኘ ነው ማለት ሌላ ምንም አይደለም እግዚአብሔር ይስጥልኝ እኔ ደግሞ ለነብዩ ቤተሰቡን ልጆቹን ባለቤቱን ዘሮቹ በሙሉ ይባረኩ እግዚአብሔር ይጠብቃቸው በደሙ ይሸፍናቸው ጸጋው ከዚህ በላይ ይብዛለት እግዚአብሔር አምላክ በሱ ብዙ ሰዎች ይድናሉ ክብሩን ሁሉ ለእግዚአብሔር ይሁን እግዚአብሔርን አመሰግናለሁ ለኔ የደረሰ እግዚአብሔር ለእናንተም ይድረስላችሁ አመሰግናለሁ እንደኔ የተጨነቀ ሰው ካለ መታችሁ እንደኔ ጂሰስ ቲቪ ተጠቀሙ እኔ ተጠቅም ያለው ብዬ ነው የምናገረው አመሰግናለሁ እኔ እንግዲህ መጣሁት ከአዲስ አበባ ነው ስሜ ገነት ፍቃዱ ባላለሁ እኔ እዚህ ስመጣ የሌላ ሃይማኖት ተከታይ ነኝ ልጄ ለረጅም አመት ተማብይ ነበር ዩኒቨርሲቲ ተማሪ ናት ብዙ ህክምና አይጃት ሄድኩኝ ምንም መፍትሄ ላገኝላት አልቻልኩም ነበር አንድ ቀን ዝም ብዬ ቴሌቪዥን ስነካካ ጂሰስ ቲቪን አየሁት በኋላ ሰዎች ሲፈወሱ ሰዎች ሲድኑ አየሁ ጴንጤን አልወድም ነበር ጴንጤዎች ደሞ ብለው በቴሌቪዥን እንደዚህ አርገው መጡ ብዬ ተናግሬያለሁ የጴንጤን ሃይማኖት አልወድም ነበር ከዛ በኋላ ነብይ ኤርሚያስን በህልሜ አየሁት ልጄ ደሞ ታሳስ 5 ከሆስፒታል ተጠርታ ወደ የካቲት 12 ሆስፒታል ይዘዋት ሄዱ እኛ ተደውሎ ስንጠራ በወቅቱ አኪም ቤት ደርሼ ስመለስ በቃ እሷ በአምስት ነበር ህመም ታማ እንትን ያደረችው የካቲት 12 ተደውሎ የተጠራ ነው እኔ ደግሞ ቅዳሜ ማን ነው እሁድ የካቲት 9 እኔ ይሄን ሰውዬ በህልሜ አይቻለሁ ነብዩን አይቻለሁ ጴንጤ አልወድም ግን እስቲ ሰዎች ብዙ ስለሚያድናት እሱ ጋር ይዣት ልሂድ ብለን እሷም የጴንጤን ሃይማኖት ስለማትወድ እዚ ብለን ሳንል እኔና አባቷ እስኪ ቦታውን አጣይቀን ይዘናት እንሂድ ብለን ዶርሟ ሄደን
ከዶርማ ከተኛችበት ይዘናት የት ነው የምትወስዱኝ ብላ ስትል እስቲ ቆይ እዚ ቦታ ይያልን ይዘናት እዚ አጣይቀን ደረስን ከዛ በደረስን ሰዓት እዚ ስንደርስ ሰው ብዙ ሰው አለ እሷ ደግሞ እንዴት ጴንጤ ቤት ይዛሽኝ መጣሽ ብላ እንዴት ጴንጤ ቤት ታመጡኛላችሁ ብላ ተበሳጨች አልወርድ ማለችን ከመኪና አልወርድም ብላ ስትለን በቃ ባትወርድም ጓደኛዋ ደግሞ አብራት ነበረች ከዶርም ይዘናት ስንመጣ ጓደኛዋ ማብራ ነበረች ይዘናት መጣን እሷ ደግሞ አልወርድም ብላ ስትል አንቺ እናት አባት ምልሽን ለምን አሰሚም ነይ ኑረድና ምንም ባንል እንይ ብለን ተያይዘው ወረድን ስንወርድ ስንገባ ሰው አጋንንት ያለበት ይጮሃል ሰው ሲፈወስ እናያለን ምን እንላለን በኋላ እግዚአብሔር ሰው አሁን እንደዚህ አጋንንት ውጡ እንደዚህ ውጡ የታመማችሁ ሲል እኔ ነይ ብዬ እጇን ይዤ ሶጣ አገልጋዮች አጋንንት ሲጮህ ነው እንጂ እንደዚህ አይቻልም ብለው መለሱኝ ከዛ ቤት ሄድን ከዛን ቀን ጀምሮ እሷ ሰላም ሆነች እኔ በጣም እታመም ነበር እጅግ በጣም በሽታው አይነቱ ይሄ ነው ብዬ ማለት አልችልም ከግር ጥፍሬ እስከ ራስ ጸጉሬ ነው የምታመመው ከዛ እዚህ ደርሼ ከሄድኩ በኋላ ቤቴም አንዳንድ ነገሮች ለውጥ አየሁ ግን እዚች ቤትማ አልደርስም ብያለሁ ማልሄድም ብዬ ቁጭ ብያለሁ በሳምንቱ ህልም አየሁ ያየሁት ህልም ምንድን ነው ያኛው የመጀመሪያው ህልም አይቼ ነው የመጣሁት ደግሜ አልመጣም ስላልኩ ደግሞ ደግሜ ህልም አየሁ ደግሜ ያየሁት ህልም መናገር እችላለሁ መጣሁ እዚህ መጣሁ ጉባኤው ሙሉ ሰው ነው ያለው ቤቱ ሙሉ ሰው ነው ከዛ መጣሁ አጋንንቶች ይወጣሉ ሰዎች ይፈወሳሉ ምን ይላሉ ምን ይላሉ ከዛ እኔም ጮኬ ወደኩ ሶድቅ እሷን አንሷትና ስትሬቸር ላይ አስተኛት አለ የእግዚአብሔር ሰው ስትሬቸር መጣ እዛ ላይ አስተኙኝ እዛ ላይ አስተኝተው የእግዚአብሔር ሰው ሆዴን እንደዚህ አርጎ ሲነካኝ እባካችሁ የእግዚአብሔር ሰው አረ እንደው አይጠየፉሽም ልቀቂው አይጠየፉሽም አረ ልጆ ሰዎቹን እንትን እንዳልል እንዳትሳቀቂ ልቀቂው ይውጣ ልቀቂው ይለኛል እነሱ አጥቡሻል አገልጋዮቹ አጥቡሻል ምንም አትሳቀቂ ልቀቂው ይለኛል አረ እግዚአብሔር ሰው ታዩ ያምልጥሽ ይውጣ እያለ እንደዚህ እያደረገ ከሆዴ ያወጣዋል ከዛ እነሱም እንደዚህ ሰብስበው ይዘውኝ እየሄዱ ነው በዚች በቴሌቪዥን በኩል በዚች በኩል ያለች ነጭ ነገር ያለችባት ጂሰስ የሚል ነጭ ነገር ባለችባት በኩል ይዛቸዋት ኑ ይዛቸዋት አንቺን ውስጥ ነው ማይሽ በደንብ ውስጥ ነው ማይሽ ነይ ብሎ እነሱም እዛ ስትሬቸር ላይ እንዳስተኙኝ ነው እነዚህም ደግሞ እየጎተቱ እየወሰዱኝ እሱም ሆዴን እንደዚህ እያሸ እንዲህ አርጎ እንዲህ ሲለኝ ሁለት ነገሮች ናቸው እንትናቸው የኩላሊት ቅርጽ ያለው ይሄ ከከብት ላይ የምናወጣው የኩላሊት ቅርጽ ያላቸው ሁለቱ የተጣበቁ ሁለት ነገር ናቸው ደም ጎርሰው በአፌ ጥር ብለው ወጡ ከዛ ሲወጡ የእግዚአብሔር ሰው አረ በአፌም ወጣ አረ እግዚአብሔር ሰው ስለው ይውጣ ተይው እያለ እየገፉ ወደ ውስጥ ይዘውኝ ገቡ ይሄን በህልም አየሁ ይሄ ሰውዬ ቤቱም አልሄድም ብዬ ብል እንግዲህ አሁንም ደግሞ በህልሜ መጣ ስለዚህ ፋውስ እሱ ሰውዬ ጋር አለ ማለት ነው ብዬ የባለቤቴ እናት እጃቸው 9 አመት ነው ነርቭ አስሯቸው አልጋ ላይ ተኙት የአሁኑ ሐሙስ ሳምንት ይዣቸው መጣሁ እሳቸውን ይዤ መጣሁ እሳቸውም ከተጸለየላቸው በኋላ ለውጥ አላቸው እግራቸው ይሄ እጃቸው የጠቆረ ነበረ እንደዚህ የተገተረ ነበረ ለውጥ አላቸው ይሄንን ነው እንግዲህ እግዚአብሔር ያደረገልኝ ለኔ እኔ ድሮ ጴንጤን አልወድም ነበረ አልወዳቸውም ስራቸውን አልወድም ነበር መጥቼ ካየሁ ወዲህ የእውነተኛ እግዚአብሔር አለ የእውነተኛ ክርስቶስ አለ እውነት ነው የምለው እስከ ዛሬም ለሰደብኩት እግዚአብሔር አምላክ ይቅር ይበለኝ ጻድቃንን መስደብ ጥሩ አይደለም እንደዚህ እግዚአብሔር እንደዚህ የተሰጠውን ባለማወቅ
እኔ አሁን አውቄ አይደለም ባለማውቅ ጴንጤን ጣላለሁ አሁን ግን እግዚአብሔር ይቅር ይበለኝ ይሄን በማለቴ እና እንደኔ የተቸገራችሁ እንደኔ ግራ የገባችሁ እንደኔ በቤት በጤንነት በብዙ ነገር በልጅ የተፈተናችሁ በባል የተፈተናችሁ ኑና ተፈወሱ የእግዚአብሔርን ድንቅ ስራ ኑና እዩ ተመልከቱ ነው ምለው እንዳትሳሳቱ የሚባለው ውጪ ውሸት ነው እኔ መጥቻ ይቻለውና ኑና ተፈወሱ እላለሁ እሱንም ቤተሰቡን ባለቤቱን ልጆቹን ጸጋውን ዘመኑ ሁሉ የተባረከ ሰው ይሁን ለምድራችን ካስነሷቸው ነቢያት አንዱ ነብይ ኤርሚያስ ሁሴን ነው እግዚአብሔር እድሜ ጤና አሁንም በጸጋ ላይ ጸጋ ይብዛለት እኔ እጅን ጭኖ አይደለም እዚች ቦታ ደርሼ ነው ፈውስ ይዤ የገባሁት በህልሜ መጥቶ ነው የገላገለኝ ኩላሊቴን ያመኛል ብዙ ህመም ነበረኝ ብዙ ስራት ነበረኝ ተፈትቻለሁ ይሄን ነው ምለው እግዚአብሔር የተባረከ የተቀደሰ በሱፋኑ ላይ ይንገስ ይሄን ነው ምለው እግዚአብሔር ይስጥልኝ አመሰግናለሁ ስሜ አዲስ ህይወት አበበ ይባላል ያው እኔ አዲስ አበባ ዩኒቨርሲቲ ተማሪ ነኝ እዛ በመማር ጊዜ ለ10 አመት ያህል ከልጅነቴ ጀምሮ በጣም የሚያስጨንቅ መንፈስ ነበረብኝ ላይ ላይ በጣም በቃ እንቅልፍም አልተኛም በህልሜም መጥፎ ነገር ያለው ስጨነቅ ነው ማድረው ትምህርት ቤትም ይጥለኛል ፈተናም ስፈተን እጨነቃለሁና በጣም ነበር የሚጨንቀኝና በቃ ትምርቴንም ብዙ ጊዜ አቋርጫለሁ እንደዚህ ህመም የተነሳ አኪም ቤትም ሄዳለሁ እኛም አናቀም እንደዚህ የፕሮቴስታንት ሆናምን አናቀም እንጣላለን አንወድም ያው ካንድ አንድ ሰዎች የተነሳ ከልጅነታችንም ብዙም አንወዳቸውም ነበርና ይሄ ነገር እንዴት ነውና ቻናል ከፈትን ጂሰስ ቲቪ ማለት ነው ጂሰስ ቲቪ ያዩና ማዘር ያ ያሉ ደሙ ምን ሊሰሩ እነዚህ ደሙ ይከፍታሉ በቃ ሊቀየሩ ነው ቤታችን ሊበጠበጥ ነው ይያልኩኝ ሁሌ እናገር ነበርና በጣም እናደድ ነበር ከዛ የሆነ ቀን በጣም አመመኝና ሆስፒታል ባምፑላንስ ሄድኩኝ በጣም አመመኝ የዛን ጊዜ እዛው በጣም ታመመኝ ሆስፒታል ሄጄ መርፌ ምናምን ተሰጠኝ ከዛ በቃ የዛን ቀን አለቀስኩኝ በቃ በሞት ይሻላል እኔ ከዚህ በኋላ አልጠቅም ይያልኩኝ አለቅስ ነበር ከዛ በነጋታው በቃ ግቢም ሄድኩኝ እዛም ጴንጤ ጋሊ ትሊሉኝ ነው ስለዚህ አልፈልግም ብዬ ወደ ግቢ ተመልሼ ሄድኩኝ እሁድ ቀን ሊጠይቁኝ ይመጡና ያዩኛል ፋዘርም ማዘርም ማለት ነው ከዛ መተው ሲያዩኝ በቃ ደስ ይለኛል ግን በቃ እሺ የት ነው የምትሄዱት ስላቸው ወደ ቤት ቤት የምትሄዱ ከሆነ በቃ አብረን እንሄዳለን ብያቸው ተያይዘን እሺ ብለው እነሱ ደግሞ መንገር ፈርተው ይዘውን ሊመጡ ማለት ነው ደዚህ እዚ ይዘውኝ እንደሚመጡ ፈርተው አነገሩኝም ወዴት ነው ምን ሄደው ስላቸው ወደዚህ ነው ይሉኛል እሺ በቃ ቤት ምን ሄድ ከሆነ እንደውም ጓደኛዬም ማረፍ አለባትኛ ጋብዬ ይጃት መጣሁኝ ተያይዘን መጣን ከዛ መጡና እዚ ገቡ ምንድነው አልኳቸው በቃ ነይ በቃ እኛ ምን ልሽን ስሚን ምንድነው መስማችሁ ስላቸው በቃ ነይ ጸልይልሽ ምናምን ነገር አለ አልወርድም ከዚህ መኪና አልፈልግም እኔ እንደዚህ አይነት ነገር ብዬ እጣላለሁ ከአባቴ ጋር ከእናቴ ጋር ማለት ነው ከዛ ጓደኛዬ አንቺ በቃ ምን ቸገረሽ ዝም ብለሽ ስሚያቸው በቃ አንቺ እናትና አባትሽ አይደሉ አክብሪያቸው ትለኝና እሺ ይሁን በቃ እንቀመጣለን ብዬ ቁጭ አልኩኝ ምግብም አልበላሁም በጣም አሞኛል መቆም አቅቶኛልና እግዚአብሔር ሰው ነብይ ኤርሚያስ እየተናገረ ነበር እና እግዚአብሔር በአጋፔ ፍቅር ይወዳቸዋል የሚለውን ስብከት እየሰበከ ነበርና እየሰማሁት በጣም ደስ አለኝና ግን በቃ ቦታው ማለት የፕሮቴስታንቶች ቤት መሆኑ አናደደኝ እንጂ እየሰማሁኝ እንትን ይያልኩኝ ነበር ከዛ ያንን ያዳመጥኩኝ ይያለ በመሃል ላይ ፈውስ ፕሮግራም ይጀመራል ከዛ እየጮሁ ይወጣሉ እኔም ደግሞ በቃ እኔ ደግሞ እዛ ያነቀኝ ነበር ራሴንም መቆጣጠር አልቻልኩም በጣም አሞኝ ነበር ማዘር ደግሞ በቃ ደርሳ እንትን ለማለት ትፈልግ ነበር ከዛም በቃ ይሁን ብለን እስከ መጨረሻው ያለ ይድም ይያልኩ እየተቃወምኩ በቃ እየታገልኳቸው ነበርና ቁጭ ብለን መስተኩል ድረስ ቁጭ ብለን ፕሮግራሙን ያያየን ነበር እዛው ቁጭ ብለን ማለት ነው ሰውም ይወጣ ነበር እኛም ቁጭ ብለን ያያየን መጨረሻ ይጸለይልሽ ምናምን ሲሉኝ አልፈልግም እኔ ብዬ አልጻይ ጸለይልኝም ብዬ ተናግሬ
نسون تاساد بيت ياتشو وداوي مالتنا كذا يو تانيال مكيناوس تبقى يليل جنكرلاتين افنين زيغا تنانكين منامن بقى بتام لموت نغر هنا كذا زيغا طلاچون يدو بقى منام بياچو منغر لا ييدكوين انت لا منغد بقى غودانا لا طلاچون يدو بقى منام بيي بتام ربشكواچو مكيناوس تو مالتنا كذام غباهوين بقى يالقسوني ليليتو مولو يالقسكوني نو تناردجي مالتنا تنياوين كذا غبچي تنياو ከዛ 3 ቀን ምናምን እዚህ በመምጣት እየተበሳጨው ነው ግን ሰላም ነበርኩኝ ውስጤ ሰላም ነበር ከዛ ቀዣት በጣም ያቀዣይ ነበር በጣም መተኛት አልችልም ለሊት ማለት በተኛም የሆነ የሰላማዊ እንቅልፍ አልተኛም ነበር ብዙ ነገር አይ ነበር በህልሜ በጣም ጨናነቅ ነበር በቃ ትምርት የሚባል ነገር ያስጠላኝ ነበር መማር እየፈለኩኝ ይዘይ ነበር የግዴ ነበር መማር ከእግዚአብሔር ጋር እንግዲህ ያው ነብይ ኤርሚያስም እጁንም አልጫነብኝም ማንም ማለት አልጸለዩልኝም በቃ እዚህ መጥቼ በመሄዴና ቃሉን ሰምቼ በመሄዴ ብዙ ለውጣየሁኝ እዛም ትምርትም በጣም ፈርቼ ነበር ሞድቅ መስሎኝ ማለት ነው ከእግዚአብሔር ጋር እንግዲህ ተሳክቶልኝ አሁንም ካምፓስ እየተማርኩ ነው እኔ የምለው ሌላ ያለው መልእክቴ ምንድነው እግዚአብሔር ይመስገን ክርስቶስ ለኛ ወይ ጴንጤ ወይ ኦርቶዶክስ ወይ ምናምን ወይ ካቶሊክ ወይ ሙስሊም ብሎ አይደለም ለሁሉም ለዓለም ህዝብ ነው የተሰቀለው ደም በሱ ደም ነው ሁላችንም ነጻ ይወጣ ነው ሁላችንም ማለት ነው እና እምነቱን ሳይሆን ወይ ሃይማኖቱን ሳይሆን ውስጣችን አምነን ምንም አይነት ነገር ምናደርግ ከሆነ እግዚአብሔር ሁላችንም ጋር አለ ክርስቶስ ደግሞ ለኛ ተሰጥቷል በሱ ምናምን ከሆነ ሁሉ ጊዜ ምንድናለን እግዚአብሔር ይመስገን እኔ 10ሩን ማመት ሰላም አልነበረኝ 10 አመት ሙሉ የዛሬ አመት ራሱ አስተውሳለሁ መድሃኒት ወስጄ ራሴን ለማጥፋት በዚህ ወጭንቀት የተነሳ ማለት ነው እና ከእናቴ ጋር ማንስማማም ነበር በቃ ቤት ውስጥ በጣም ሰላም አልነበረኝ ከጓደኞቼ ጋርም ሰላም አልየለኝም በቃ እና እግዚአብሔር ይመስገን ያ ሁሉ ነገር ቀርቶልኝ አሁን ሰላም ነኝ እግዚአብሔር ይመስገን እና ነብይ ኤርሚያስንም እግዚአብሔር እድሜውን ይጨምርለት ሁሉም ቦታ ያሉት ኦርቶዶክስም በሙስሊምም በሁሉም ቦታ ያሉትን አገልጋዮች ኢየሱስ ክርስቶስ ልቦናቸውን ያስተካክለው ሁሉንም ነገር ያስተካክለው ማለት እግዚአብሔር ይስጥልኝ አመሰግናለሁ